በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰውና ኃጢአት የአንድ ሳንቲም ሁለት ገጽታ ናቸውና ኃጢአትን ገንዘብ ስናደርግ፣ በኃጢአት ስንጨማለቅ፣ በበደል ስንረክስ ወደ አምላካችን ወደ እግዚአብሔር የምናቀርበው በኃጢአት ስለመተላለፍ የሚቀርብ ጸሎት እንደሚከተለው አቀርባለሁ። የምሕረት አምላክ እግዚአብሔር ሆይ፣ ፀሐይ ሲጠልቅ ጨለማ ሲሰለጥን ዘመኔም እንዳለቀ ሲሰማኝ ወደ መጠጋዬ ወደ አንተ አቅርቤያለሁና ተቀበለኝ። የሞትን አስፈሪነት የፍርድህ ቀንንም ቁጣ አውቄ ንስሐ እንድገባ ጊዜ ስለሰጠኸኝ አመሰግንሃለሁ። ጌታ ሆይ፣ ያለፈውን ጊዜ ሳስብ ሕግህን ተላልፌ አመፅን በማድረግ እንዳሳዘንኩ አውቃለሁ። ምሕረትን አስቤ ከበረከት ፍርፋሪ በላ ዘንድ እንደ ጠፋው ልጅ በፊትህ ቀርቤያለሁና ተቀበለኝ። ይህ ጊዜ የተወደደ ዓመት የመመለስ ዘመን ይሁንልኝ። እርቃኔን መቅረቴን አይተህ የበረከት ካባህን ደርብልኝ። ኀፍረቴን ተመልክተህ በጸጋህ መጎናጸፊያ አስጊጠኝ። የተራበችው ነፍሴ ከበረከት ማዕድ አጥግባት። የእስራኤል ቅዱስ ሆይ፣ ያዘጋጀህልኝን ክብር ትቼ በከንቱ ነገር መባዘኔን ሳስብ አንተን እንዳሳዘንኩ አወቅሁ። በየዕለቱ የፈጸምኳቸው የአመፃና የሽንገላ የርኩሰትና የክፋት ሥራዎችን ሳስብ ምን ያህል በአንተ እንዳመስኩኝ የደነደነ ልብም እንዳለኝ ተረድቼ ኀፍረት ተሰማኝ። አንተ ግን እንደ ወጣ ይቅር እንደ ጠፋ ይገኝ እንደማትላምኜ በፊት ቀርቤያለሁና መመለሴን እንጂ መበደሌን ሳታይ የምሕረት ቃልህን አሰማኸኝ። ቅዱስ አምላክ ሆይ፣ እስራኤል በማመጿ ምክንያት የኃጢአቷ ዋጋ በመዳፏ ተቀበለች። ረሃብና ስደት፣ ከስረትና ዝቀት፣ መለያየትና ጦርነት፣ በሽታና ርዛት ክብርና ሽልማቷ ሆነ። በዚህም አሕዛብ ተሳለቁ። አምላካቸው ወዴት ነው? መሰብሰባቸው ስለምን ነው አሉ። ጌታ ሆይ፣ ከኃጢአተኞችና ከማመጻችን የተነሳ ከኃጢአታችንና ከማመጻችን የተነሳ ይህ በእኛ እንዳይሆን መተላለፋችን አትይ። የዘራነውን ሳናጭ ቸርነት በዝቶ ይሰጠን። ያልጠፋነው ከበዛው ምሕረት የተነሳ ነውና ዘውትር አትተወን። የቀደመው በደላችንንም አታስብ። ሁሉን ለትምህርታችን አድርግ እንጂ አትጨክንብን። ደግሞስ አንተ ከተውከን ማን ይመልሰናል? ማን ይመለከተናል? አንተ ካራራልህን ማን ይራራልናል? ለአሕዛብ መሳለቂያ እንዳንሆን ለፍርድ አሳልፈህ አትስጠን። ቅዱስ አምላክ ሆይ፣ እኔ ደካማ ልጅህ በደልም አትመልከት። አሁን ሕይወቴን ጎብኝ፣ ማንነቴን ለውጥ፣ ከኃጢአት ምርኮ ነፃ አውጣኝ። ወደ አንተ ዘወር እንዳልል አስሮ ከያዘኝ እስራቴ ፍታኝ። የረከሰውን ሕሊናዬን በፈሰሰው ደምህ ቀድሰው። በጎ ሐሳብ ቅዱስ ምኞት እንዲኖረኝ አድርገኝ። የሚገጥመኝንም የኃጢአት ፈተና እንዳልፍ መንፈሳዊ ጥበብና ጽናትን ስጠኝ። ቸር ሆይ፣ የጣልከውን እንደምታነሳ የሰበርከውን የምትጠግን መሆንን አምኛለሁና ዳግመኛ በንስሐ አዲስ አድርገህ ሥራኝ። ያንተ የሆነውን ሁሉ ስለ ጠራህንብህ ስለ ቅዱስ ስምህ ስትል ያለፈውን ሳትቆርጥ ቅጥራችንን አድስ። በፈረሰው ክብራችን በኩል አንተ ቁም። ዘወትር ከአንተ ጋር መሆንን ስጠን። የተባረኩ ዕለታትን፣ ጭንቅና ፍርሃት የሌለባቸው ምሽቶችን በአንተ ተማምነን የምናርፍባቸው ዓመታትን ስጠን። በወላዲተ አምላክ ምልጃ በቅዱሳን ጸሎት ለዘላለሙ በእውነት አሜን። እግዚአብሔር አምላክ ሆይ፣ በኃጢአት ተላልፈን በበደል ረክሰን ወድቀን ሳለን በምሕረት ዓይን ተመልክተህ የማይገባንን ክብር ሰጥተህ በፊት እንድንቆም ስላደረግከን እናመሰግንሃለን። የታመሙትን የምትፈውስ፣ ያዘኑትን የምታጽናና፣ የተከዙትን የምታስደስት አንተ አምላክ ሆይ፣ በኃጢአት ተጨማልቀን በበደል ረክሰን በፊት ስንቆም እንዳናፍር ዛሬ ንስሐ ሕይወት ሰጥተህ የማይገባንን ክብር ሰጥተህ በፊት አቁመናልና እናመሰግንሃለን። የቅዱሳን አምላክ ቅዱስ እግዚአብሔር ሆይ፣ ሀገራችንን ከጥፋት ሰዋችንን ከስደት ጠብቅ። እግዚአብሔር አምላክ ሆይ፣ በሰላም የወጡትን በሰላም ወደ ሀገራቸው መልስልን። ያረፉትን በቅዱሳን አጽም አሳርፍልን። እግዚአብሔር አምላክ ሆይ፣ ያረፉትን በአብርሃም በይስሐቅ በያዕቆብ እቅፍ ስራ አኑርልን። የአባቶቻችንን ጽናት አድለን። ለዳዊትን ንግሥና ለሰለሞንን ጥበብ ለአባ ጊዮርጊስ ዘጋስጫን ድርሰትን ለቅዱስ ያሬድን ዜማ ለአብርሃምን ደግነት ለያዕቆብን
ለይስሐቅን መታዘዝ ለኢዮብን ትዕግሥት የሰጠህ አንተ ነህና ለእኛም ለልጆችህ በጎ ነገር ትሰጠን ዘንድ ታድለን ዘንድ የቅዱሳንን በረከት ታሳትፈን ዘንድ አንተን በአባትነት እኛ በልጅነት እንዲያን በእውነት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። ይቀበልልን።